ይሄ ይሄ ቦታ ሳሊኒዎች ጣሊያኖች የጣሊያን ካምፓኒ ሳሊኒ የሚባል ካምፓኒ ይሄ የግልግል ግቢዳን ሲሰራ እንደ ካምፕ ይጠቀሙበት የነበረ ቦታ ነው እና በኋላ ወደ 2006 አካባቢ የፌዛው ሲያረክ ፕሮጀክቱ ዳም ግድቡ ስራ ሲጠናቀቅ ይህን ካምፕ ለወረዳው ለሰቆር ወረዳ አስረከቡ። መጨረሻ ላይ ሰቆር ወረዳ ደግሞ ለጅማ ዩኒቨርሲቲ አስረከበ እና ጅማ ዩኒቨርሲቲ መጨረሻ ላይ ትሮፒካል ኢንፌክሽን ሪሰርች ሴንተር እንዲቋቋምበት አደረገ። እንግዲህ ይሄ የተቋቋመው በ2010 ነው። በአጠቃላይ ትሮፒካል ኢንፌክሽን ዲዚዝ ሪሰርች ሴንተር ተብሎ የቋቋመው በውስጡ ሶስት ዩኒቶች አሉት። አንደኛው ቬክተር ኮንትሮል ቬክተር ባዮሎጂን ኮንትሮል ሪሰርች ዩኒት ነው። ሁለተኛው ሪሰርች ኤንድ ዲያግኖስቲክስ ዩኒት ነው። ሶስተኛው ደግሞ ሴል ኤንድ ቲሹ ካልቸር ዩኒት ነው። ስለዚህ አሁን እኛ የምናየው የቬክተር ባዮሎጂ ኤንድ ኮንትሮል ሪሰርች ዩኒት ነው። በዚህ ቬክተር ባዮሎጂ ኤንድ ኮንትሮል ሪሰርች ዩኒት ኢንሴክተር ያለ ሜል ኢንሴክተር ያለው ሞለኪላር ባዮሎጂ ላብ አለው። ፓራሲቶሎጂ ኤንድ ኢሚኖሎጂ ላብ አለው። እንደገና ባዮአሴ ላብ አለው። ኢንሴክት ሙዚየም አለ። በአጠቃላይ እንግዲህ ከዛ ባለፈ ወደ ሌክቸር ሆል አለ፣ የመሰብሰቢያ ሚቲንግ ሆል አለ። እንደገና ወደ 76 የሚሆን ገስት ሀውስ አሉ፣ 132 ስቱደንት ሩምስ አሉ። ከዛ ባለፈ ደግሞ እንደገና ቬክተር መማን ነው ሞስኪቶ ቪሌጅ የምንለው ወይም ባዮስፌር የምንለው ብዙ ኤክስፐሪመንት የሚካሄድበት በተለይ ከቬክተር ሪሌትድ ሪሰርች የምናካሄድበት አዲስ ሴታፕ አለ እና በኋላ እናያለን። ስለዚህ አሁን ወደዚህ እንመለስና ይሄ ኢንሴክተሪ ነው። ሜይንሊ ይሄ ኢንሴክተሪ አነፌለስ አረቢያንሲስ ሬር የምናደርገው ኮሎኒ ነው። ወደፊት ግን በዚህ በሞስኪቶ ኢንሴክተሪ ብቻ አይደለም ያሰብነው፣ ሳንድ ፍላይም፣ ብላክ ፍላይም እና ሌሎች ጸጸ ፍላይም ኮሎኒ ይኖረናል ብለን ያሰብነው። አሁን ግን በአጠቃላይ ይሄ ቤት ዲቮት የሆነው ለሞስኪቶ ኢንሴክተሪ ለአንፌለስ አረቢያንሲስ ኢንሴክተሪ ነው። እንደሚታየው ይሄ የላርቬሩም ነው። ስለዚህ ይሄ እዚህ ላርቬሩም የራሱ የሆነ ሂሙዲፋየር አለው፣ ሂተር አለው፣ እዚህ ሂተር አለ፣ ሂሙዲፋየር አለ እና እዚህ ከፈርስት ኢንስታር እስከ ፎርዝ ኢንስታር ላርቪያ ይኖራል። የመጀመሪያ ደረጃ እስከ አራተኛ ደረጃ ላርቬ እና እዚህ ሜንሊ ላርቬውን ሬር የምናደርገው ካልቸር የምናደርገው ዶግ ብስኩት ወይም ቤከሪ ይስት ፊድ በማድረግ ነው እና አውቶማቲካሊ ኢጎ ወደዚህ ክፍል ከመጣ ከአዳልት ፊሜል ሞስኪቶ ጣለው ወደዚህ ይመጣል። ዜን ሀች ያደርጋል። ሀች ካደረገ በኋላ እንደሚታየው ይህንን ዶግ ብስኩት የምንለውን ነገር ወይም ደግሞ የይስት ቀላቅለን እንሰጣለን ማለት ነው። ስለዚህ ይሄ አሁን እዚህ አካባቢ አሁን ፈርስት ስቴጅ ላርቬ ነው። ይሄም እንደዛው ነው። ይሄ ኦልሞስት ወደ ሰከንድ ኢንስታር ላርቬ ነው። እዚህ አካባቢ ሰርድ እና ፎርዝ ሪክል ነው። ወደዚህ አካባቢ ግን ፎርዝ ነው ቶርሊ እና ፑፒም ጭምራለሁ። ይሄ ተለቅሟል እንጂ ፑፒም ጭምራለሁ። ስለዚህ ይሄ በሙሉ የላርቬ ነው ማለት ነው። እዚህ ያው ቴምፕሬቸሩ ኮንትሮል ነው። ቴምፕሬቸሩም ሪሌቲቭ ሁሚዲቲ ነው። ስለዚህ 54% ነው አሬች ኤንድ ቴምፕሬቸሩ ወደ 28.4°C። ይሄ እንግዲህ እንቁላሉ ነው፣ የሞስኪቶ እንቁላል ነው።
እዚህ ኤጉን እንደዚህ በዚህ መልክ ነው የሚመጣው ማለት ነው ፊልተር አርጋችሁት ነው ዩ ፊልተር ኢት ኦር ኖ ዘ ጀስት ዊል ጀስት ፑት ዲስ ፊልተር ፔፐር ኦን ዲስ ፔትሪ ዲሽ ዴን ዊል ኪፕ ኢት ኢንሳይድ ዘ ኬጅ ዌር ዊ ጀስት put the female, the adult female mosquito, and the mosquitoes will lay ovipositor their eggs on the filter paper. Mm-hmm. And then we'll take out it, they will take out it, and they will bring it here, mm-hmm. and then using a wash bottle, uh-huh. and using a distilled water, they will transfer it to the tray. The tray. But that's the procedure. Mm-hmm. So we have this distilled water. Okay. We have distilled emission. Mm-hmm. So this is the process. So, and this is the feed. This is the larvae feed. Ah, okay. Okay? Okay.